ኢትዮጵያውያን ዓለምን እያስጨነቀ ያለው የኮሮና ወረርሽኝ የሀገራችንን ህዝብ እየጎዳ ይገኛል። እኛም የበኩላችንን በመወጣት የበሽታውን ስርጭት ባለበት ለማስቆም ሁላችንም ንጽህናችንን ዘወትር በመጠበቅ ስንጓዝም ሆነ ስንገበያይ ርቀታችንን በመጠበቅ አፍና አፍንጫችንን በመሸፈን ቤታችን በመቀመጥ ፈጣሪያችንን በመማጸን የኮሮና ቫይረስ ስርጭትን ከሀገራችን ብሎም ከዓለማችን እናጥፋ። ዘወትር ከተጠነቀቅን መመሪያውን ካከበርን ዛሬም ነገም ወደፊትም እንኖራለን። ፈጣሪ ኢትዮጵያና ህዝቦቿን ይማር ያድን።